በኢራቅ አገር ኒነዋ የምትባል ከተማ ነበረች። ህዝቦቿ አላህ ከደነገገው ስርዓት አፈንግጠው ጣዖታት ማምለክ ጀመሩ። ከዚያም አላህ ስብሓነሁ ወተዓላ ትክክለኛው የእምነት ጎዳና ሊያሳያቸውና ከማይጠቅሟቸው ጣዖታት እንዲመልሳቸው ዩንስን ዓለይህ ሰላም ነቢይ አድርጎ ላከላቸው። በነቢዩላህ ዩንስ ዓለይህ ሰላም ህዝቦች ላይ ምን ወረደ? ለምንስ አሳ ነባሪው ዩንስን ዋጠው? ነቢዩላህን ዩንስ ዓለይህ ሰላም በአሳ ነባሪው ሆድ ውስጥ ሆነው ሲሰሟቸው የነበሩ አስገራሚ ድምፆች ምን ነበሩ? የሚሉትን ነጥቦች በተከታይ የምናየው ይሆናል። ከዛ በፊት ለቻናሉ አዲስ የሆናችሁ ተመልካቾች ሰብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ እየጋበዝን ላይክ፣ ሼር እንድታደርጉ በአክብሮት እንጠይቃለን። በኢራቅ አገር ኒነዋ የምትባል ከተማ ነበረች። ህዝቦቿ አላህ ከደነገገው ስርዓት አፈንግጠው ጣዖታትን ማምለክ ጀመሩ። ከዚያም አላህ ስብሓነሁ ወተዓላ ትክክለኛው የእምነት ጎዳና ሊያሳያቸውና ከማይጠቅሟቸው ጣዖታት እንዲመለሱና ካልሆነ ደግሞ የሚጠብቃቸው የከፋ ቅጣት ስለመኖሩም የሚያሳውቃቸው ዩንስን ዓለይህ ሰላም ነቢይ አድርጎ ላከላቸው። ህዝቦቹንም አላህን በአንድነት ወደ ማምለክ እንዲመለሱና ጣዖታትን ማምለክ እንዲያቆሙ ቢነግራቸውም አንሰማም አሉ። ውሸታምም ብለው ወቀሱት። ይባስ ብሎም ተሳለቁበት፣ አሾፉበት፣ ክፉኛም ተቃወሙት። እንደሚባለውም ነቢዩላህ ዩንስ ዓለይህ ሰላም በህዝቦቻቸው መሃል ሆነው ዳዕዋ ያደረጉት ለሰላሳ ዓመታት ነበር። በዚህም ወቅት ያመኑት ሰዎች ቁጥር ሁለት ብቻ እንደነበረም ይናገራሉ። በዚህም ምክንያት ነቢዩላህ ዩንስ ዓለይህ ሰላም ተስፋ የመቁረጥ ስሜት ተሰማቸው፣ ጭንቀትም ያዛቸው። ለአላህም አቤቱታውን አቀረቡ። ከዚያም አላህ ስብሓነሁ ወተዓላ በነቢዩላህ ዩንስ ዓለይህ ሰላም ወሕይ አውርዶ ህዝቦችህን በፈጸሙት ክህደት ከባድ ቅጣት እንደሚወርድባቸው ንገራቸው አላቸው። ከዚያም ነቢዩላህ ዩንስ ዓለይህ ሰላም የአላህን ትእዛዝ ተፈጻሚ በማድረግ ወደ ህዝቡ ሄደው በክህደታቸው ምክንያት ከሶስት ቀናት በኋላ ከሚወርድባቸው ቅጣት አስጠነቀቃቸው። ከዚያም ነቢዩላህ ዩንስ ዓለይህ ሰላም የኒነዋን ከተማ ጥለው ወጡ። ቅጣቱ መውረዱ አይቀሬ ነው፣ አቅሜ መንምኗል ብለው ከተማዋን ጥለው በመውጣታቸው አላህ ስብሓነሁ ወተዓላ አይጠይቀኝም ብለው አሰቡ። ከዚያም የቅጣቱ ምልክቶች በከተማው መታየት ጀመረ። ሰማዩም ጠቆረ፣ ህዝቡም ፍርሃት ተሰማው። የተባለው ነገር እውነት መሆኑን ተረዱ። በመጸጸታቸው የተውበት መንገድ እንዲያሳያቸው ነቢዩላህ ዩንስን ዓለይህ ሰላም ፍለጋ ተያያዙ። ሊያገኙት ግን አልቻሉ። በነቢዩላህ ዩንስ ዓለይህ ሰላም ካመኑት አንዱን አዛውንት አገኙትና የአላህን ምሕረት ለማግኘት ምን ማድረግ እንዳለባቸው ጠየቋቸው። በሰጣቸውም ምክር መሠረት ሁሉንም ሰዎች ማሰባሰብ ጀመሩ። ትልቁንም ትንሹንም፣ ወንድም ሴቱም፣ ህዝቡ በአጠቃላይ አንድ ላይ ተሰባሰቡ። ከአላህ ፊት ለመቆም የሚመጥንና የተፈቀደላቸው አለባበስ ለብሰው እንዲህ ባለ ሁኔታና ለእይታ በሚማርክ መልኩ ተሰብስበው ጸጸታቸውን ለአላህ ሱጁድ በመውረድ እየገለጹ ተውበት እንዲያደርግላቸውና የምህረት በሩን በመክፈት የተፈረደባቸውን ቅጣት እንዲያነሳላቸው ለመኑት። ከዚያም መሐሪው አላህ ስብሓነሁ ወተዓላ በእዝነቱ ቅጣቱን አነሳላቸው፣ ምህረትም አደረገላቸው። ነቢዩላህ ዩንስ ዓለይህ ሰላም ይህንን ታላቅ ክስተት አልተመለከቱም። በሰዓቱ ከተማዋን ለቀው ወጥተዋል። ወደ አንድ የባህር ዳርቻም አቀኑ። ከዚያም ድንገት አንዲት መርከብ ያያሉ። አብሯቸውም እንዲሄድ የመርከቢቱ ባልተቤቶችን ጠየቃቸው። ነቢዩላህ ዩንስ ዓለይህ ሰላም መሆኑንም ሲያውቁ እርሶማ መልካም የአላህ ባሪያ ኖት ብለው ያለምንም ክፍያ እንዲጓዝ አደረጓቸው። በመርከቢቱ ሌሎች ተጓዦችና አንዳንድ የምርት ዕቃዎች ተጭኖ ነበር። ድንገት አየሩ ተለዋወጠ። ንፋሱም በብርቱ ነፈሰ፣ ዝናቡም በኃይለኛው ዘነበ። በመርከቢቱ ያለውም ጭነት ለመቀነስ ሲባል
አንዳንድ ቀዎች ወደ ባህሩ መጣል ጀመሩ። አሁንም መርከቢቷ አልተረጋጋች፣ ሚዛኗን አጣች፣ ማዕበሉም ተናወጠ። በዚህን ጊዜ የመርከቢቱ ሰዎች ከመካከላቸው አላህ ስብሓነ ወተዓላ የተቆጣበት ሰው እንዳለ አመኑ። ማን እንደሆነም ስለማያውቁ ዕጣ መጣል ጀመሩ። የመጀመሪያው ዕጣ ሲጣል በነቢዩላህ ዩንስ ዓለይሂ ሰላም ላይ ነበር የደረሰው። ነገር ግን ፈሪሃ አላህ መሆናቸውን ስለሚያውቁ ዕጣውን ደጋግመው ጣሉት። ለሶስት ጊዜ በእርሳቸው ላይ ነበር የወጣው። ለምን እንደሆነ ባያውቁም ነገር ግን አላህ ስብሓነ ወተዓላ ይህ ጉዳይ በእርሳቸው ላይ እንዲሆን መፈለጉ አልዘነጉትም። ከዚያም ነቢዩላህ ዩንስ ዓለይሂ ሰላም ወደ ባህሩ ዘለው ገቡ። አላህ ስብሓነ ወተዓላ ለእርሳቸው ብቻ የመደበው ዓሣ ነባሪ ከታች ሆኖ ይጠባበቃቸው ነበር። በነቢዩላህ ዩንስ ዓለይሂ ሰላም ምንም አይነት ጉዳት ሳይደርስበት እንዲወጣው አላህ ስብሓነ ወተዓላ ዓሣ ነባሪውን አዘዘው። ከዚያም ማዕበሉ ጸጥ አለ፣ ዝናቡም አቆመ፣ ንፋሱም ሰከነ። በነቢዩላህ ዩንስ ዓለይሂ ሰላም በዓሣ ነባሪው ሆድ ውስጥ ምን ያህል ጊዜ እንደቆዩ በሚመለከት የተለያዩ ዘገባዎች አሉ። አንዳንዱ ሶስት ቀናቶች ይላሉ፣ ሰባት ቀናትም የሚሉም አሉ። ሌሎች ደግሞ 40 ቀናት ያሉም አሉ። አላሁ አዕለም። ነቢዩላህ ዩንስ ዓለይሂ ሰላም ወደ ባህሩ ሲገቡ የሚሞቱ ነበር የመሰላቸው። ከዚያም ዓሣ ነባሪው ሲወጣቸው ያበቃላቸው ነበር የመሰላቸው። በሕይወት መሆናቸው ሲያውቁና ሲረጋጉ አላህ ስብሓነ ወተዓላ ሊቀጣቸው ፈልጎ እንደሆነ አወቁ። አለቀሱ፣ ስጁድም ወረዱ። ድቅድቅ ባለ ጨለማ ውስጥ ሆነው ማንም ስጁድ ባልወረደበት ቦታ ሆኜ ተጸጽቼ ስጁድ ወረድኩልህ ያ አላህ እያሉ ያለቅሳሉ። ከዚያም በጥልቁ ባህር ውስጥ ሆነው ስለሚሰሟቸው አስደናቂ ድምፆች በተመስጦ እየሰሙ አላህን ስብሓነሁ ወተዓላ ጠየቁት። ያ አላህ ምንድን ነው የምሰማው? አላህም ስብሓነሁ ወተዓላ ይህ የምትሰማው ድምፅ አሳዎቹ እኔን እያመሰገኑና ልቅናዬን እየመሰከሩ ነው አሉት። ከዚያም ነቢዩላህ ዩንስ ዓለይሂ ሰላም ወደ ኋላ መለስ ሳሉና ይህ የወረደባቸው ቅጣት ያለ አላህ ፍቃድ ከተማዋን ለቀው በመውጣታቸው መሆኑን ሲገነዘቡ ላኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን አሉ። ጸጸት ተሰማቸው፣ ፍርሃትም ወረራቸው፣ ከሞት ሳይሆን ከአላህ እንጂ። በሦስት ጨለማ ተከበው ማለትም የዓሣ ነባሪው ሆድ፣ የሌሊትና የባህሩ ጨለማነት ውስጥ ሆነው ይህንን ዱዓ ከልባቸው ሲያደርጉ ዱዓው ወደ ላይ እየወጣ በሄደ ቁጥር አንደኛውን ሰማይ ሰንጥቆ ሁለተኛውንም አልፎ ከዚያም ሦስተኛው እያለ መላኢካዎቹ ጋር ደረሰ። ከዚያም መላኢካዎቹ ያ አላህ ይህንን ድምፅ እናውቀዋለን፣ ነገር ግን ከየት ቦታ እየመጣ እንደሆነ አላወቅንም። ከዚያም አላህ ስብሓነሁ ወተዓላ የዚህን ድምፅ ባለቤት ማን እንደሆነ አላወቃችሁትም? ከዚያም አላወቅነውም አሉ። የባሪያዬ ዩንስ ድምፅ ነው አላቸው። የባሪያህ ዩንስ ድምፅ? ያ ሁሉ ሥራዎቹን የምትቀበልለት ባሪያ አሉ መላኢካዎቹ። ከዚያም የዩንስን ዓለይሂ ሰላም ለቅሶ ሰምተው አለቀሱ። ያ አላህ አዛኝ ነህ፣ መሐሪም ነህ፣ በእዝነትህ ማረው፣ ቅጣቱንም አንሳለት ብለው አላህን ስብሓነሁ ወተዓላ ጠየቁት። አላህም ስብሓነሁ ወተዓላ ባሪያዬን ምሬዋለሁ፣ ካለበትም አድነዋለሁ አላቸው። ከዚያም አላህ ስብሓነሁ ወተዓላ ዓሣ ነባሪው ወደ አንድ የባህር ዳርቻ እንዲተፋው አደረገ። ከዚያም ወደ ሕዝቦችህ ሂድና ምሕረት ያደረግኩላቸው መሆኔን ንገራቸው አላቸው። ከዚያም 100,000 ወደሚሆኑ ሕዝቦቹ ሄደው ብስራቱን ነገሯቸው። ማንም ሳይቀርም ሁሉም አመኑለት።